سلام سلام بيا الله تبت يا كبر سلام تاتشيني درساتو يالن كا او ام ان لتاوي مارينيا زينا ساتاتشل درسنال زغباوچون دغمو نانتي مارسهو جالتفوني يابراچو قويو بمراب اوروميا 3 زونوچ يوبا ورشين يتسافا مهونون انا منغستواي كالون درجيتوچ ارداتا اندمياسفلغ تغلصا እንደ የቄለሙለጋ ዞን የጤና ጽፈት ቤት ሰራተኛ ለኦኤምኤን በሰጠው አስተያየት ከዚህ ቀደም ባልተከሰተባቸው እንደ ዳሌ ሰዲ ዳሌ ወበራ እንዲሁም ጋዋቄቤ ወረዳዎች ጭምር ወረርሽኙ እየተስፋፋ መጥቷል ብሏል። ካለፉት ለሳምንታት ወዲህ በመራብ ወለጋ በቄለሙለጋና በቡኖ በደሌ በተደረጉ የጤና ምርመራዎች በሽታው ከቀን ወደ ቀን በፍጥነት እየተዛመተ መሆኑ ታውቋል ነው የተባለው። የወረርሽኙን ስርጭት ለመቆጣጠር በእነዚህ አካባቢዎች በሚገኙ የገጠር ቀበሌዎች ያለው የጸጥታ ችግር ከባድ እንዳደረገው ምንጮች ተጠቅመዋል። በመራብ ኦሮሚያ በጦርነት በበሽታ ወረርሽኝና በመገብ ጥረት ህዝቡ ለከፋ አደጋ መጋለጡን ከአካባቢው ለኦኤምኤን የደረሱ መረጃዎች አመላክተዋል። ወደቀጣው ዜና ስናመራ ኦኤምኤን የኢትዮጵያ የነበረውን የአንድ ቡድን ብቻ ትርክትን አስቀርቶ ህብረ ብሔራዊነትን በትክክል ያሳየ ሚዲያ ነው ሲሉ የተለያዩ ብሔሮችና ብሔረሰብ ተወላጆች ገለጹ። ባለፉት 10 ዓመታት ሚዲያው በሚያቀርባቸው ዘገባዎች የሀገሪቱን የፖለቲካ አካሄድ ለመቀየር ችሏል ነው ያሉት ተጨማሪ ያለን። በአለማችን ላይ የሚዲያ ሀያልነት ከጊዜ ወደ ጊዜ ያደገ መጥቷል። መንግስታት ስለ ሀገራቸው ፖለቲካዊ ማህበራዊና ኢኮኖሚያዊ የበላይነት ለተቀረው ዓለም የሚያሳዩበት አንዱ መሳሪያ ሚዲያ ነው። ብዙዎች የራሳቸውን ሪዮት ዓለም በረቀቀ ዘዴ በሚዲያ ተጠቅመው አላማ ግባቸውን ሲመቱ ይስተዋላሉ። ከፊሎቹ ደግሞ ማጥቃት የሚፈልጉትን አካል አስቀድመው በሚዲያ ስሙን የማጥፋት ስራን ሲሰሩ ይስተዋላል። በኢትዮጵያ የአንድ ፖለቲካ ትርክትን የሚያቀናቅኑ ሚዲያዎች የበላይነት ይዘው ሰንብተዋል። ብሔሮችና ብሔረሰቦች ሚዲያ በማጣት ድምጻቸው እንዳይሰማ ሆኖ ቆይቷል። ኦኤምኤን ይህንን ሁኔታ ከመሰረቱ የቀየረ ሚዲያ መሆኑን የተለያዩ ብሔሮችና ብሔረሰብ ተወላጆች ገልጸዋል። ኦኤምኤን በኢትዮጵያ ለዘመናት የዘለቀውን የአንድ ፖለቲካ መልካከትና ትርክት የሚያስተጋባ የሚዲያ ይዞታን የቀየረ በኢትዮጵያ አዲስ የታሪክ ምዕራፍ ለመክፈት ፈር ቀደደ ሚዲያ መሆኑን ነው የተናገሩት። አስተያየታቸውን ለሚዲያችን ያከፈሉ አስተያየት ሰጪዎች የሚዲያው መቋቋም ብሔራዊ ጥያቄያቸውን ለተደበቀባቸው ብሔሮች ብስራት ሆኗል ነው ያሉት። ባለፉት 10 ዓመታት ሚዲያው በልዩ ሁኔታ ለተለያዩ ብሔሮችና ብሔረሰቦች ጥያቄ ድምጽ መሆኑን ያነሱት የስልጤ ብሔረሰብ ተወላጅ ኦኤምኤን ፍጹም ሙያዊ በሆነ መንገድ ለስልጤ ብሔረሰብ ድምጽ በመሆን አገልግሏል ብሏል። የሲዳማ ብሔር ተወላጅ የሆኑት አስተያየት ሰጪ በኩላቸው ህዝባችን ያነሳው የክልልነት ጥያቄ ከግብ እንዲደርስ ኦኤምኤን በሚዲያው ዘርፍ የአንበሳውን ድርሻ ተጫውቷል ነው ያሉት። ብዙዎች እንደ ሲዳማ ክልል ይሆናል ብለው በመወገቱበት ጊዜ ኦኤምኤን ግን በራሳችን ቋንቋ እንድንገለገል በማድረግ ቀዳሚው ነው ብለዋል። የአገውና የቅማንት ተወላጆች በበኩላቸው ኦኤምኤን በተለይም በቅማንትና በአገው ህዝቦች ላይ በጽንፈኛ ኃይሎች አንዣብቦባቸው የቆየውን የህልውና አደጋ በማልጋለጥ ህዝቡን ለመታደግ የተጫወተው ሚና በታሪክ ህዝቦቹ መቼም የማይረሱት ነው ብለዋል። ይህ የሚዲያው ተግባር ተጠናክሮ እንዲቀጥል በማለትም ተናግረዋል። የወላይታ ተወላጅ አስተያየት ሰጪ በበኩላቸው ሚዲያው መመስረቱ በሀገሪቱ ውስጥ የነበረውን የአንድ ቡድን ትርክት እንዲከስም ያደረገ መሆኑን ገልጸው በምትኩ የህብረ ብሔራዊነት እሳቤ እንዲያብብ ማድረጉን አስረድተዋል። የክቡር ዶክተር አሊ ብራ ፋውንዴሽን እንቅስቃሴ ስኬታማ ለማድረግ ህዝቡ ፋውንዴሽኑን እንዲያግዝ ተጠየቀ። ህዳር 4 ቀን 2023 በአሜሪካ አትላንታ ጆርጂያ የመታሰቢያና ለፋውንዴሽኑ የገቢ ማሰባሰቢያ መድረክ የተዘጋጀ መሆኑን ለማወቅ ተችሏል። ይህን አስመልክቶ የፋውንዴሽኑ ቦርድ አባልና የመድረኩ አዘጋጅ ኮሚቴ የሆኑት ወይዘሮ ሐምዲያ ዳውድና ጀማል ገልቹ ከኦኤምኤን ጋር ቆይታ አድርጓል። ሶፊያ ከደር ለአፋን ኦሮሞ የአርቱ ዘርፍ እንዲያብብና ለኦሮሞ ህዝብ ትግል አስተዋጽኦ ላበረከቱ አርቲስቶች ፋውንዴሽን ማቋቋም የአርቲስቶቹ ውርስ ለማስቀጠል ጠቃሚ መሆኑን ኮሮሚያ ሚዲያ ኔትወርክ ጋር ቆይታ ያደረጉት እንግዶች ገልጸዋል። የአሊ ብራ ፋውንዴሽን ቦርድ አባል የሆኑት ወይዘሮ ሐምዲያ ዳውድ በአሜሪካ አትላንታ ጆርጂያ የክቡር ዶክተር አርቲስት አሊ ብራ የመታሰቢያ ስነ ስርዓት እና ለፋውንዴሽኑ የገቢ ማሰባሰቢያ ዝግጅት በመዘጋጀት ላይ መሆኑንም ገልጸዋል። መጋላ አትላንታ ጆርጂያቲ ሰገንታን ዴገርሳ ብራ አሊብራ ዶክተር ብራ አሊብራ ፋውንዴሽን ይዳ
قد أمودف خرور فميجرة أكسمت اللي الرجودة يادن نوجتشولا إذا نبرا لبون دائما دكتور علي برا رب رحمة عقده في وقعت قطه دا في نوفمبر جهجتشولا كبر دكتور علي برا سلا أورمو إن أورمو ما بات أباب لعالم ياسايا يتعلق تاريك بالبيتنا وبلوال أتو جمال قلتشو ببكولات شو كورميا ميدياني ترك غار بان برا شو قويتا أمت أورمو أمتي الدنيا قوتو كي ستي أورمو ما مالكة إنا ما رجيت الدنيا تنتي بيكسيسي جتور علي برا كذي تلالنا علي برا يجي سربا أفان سومالي تنسب أورمو مالكة كسبي هوري أرجيت سنجي بروك أورومون تاني علي برا مالكتاي أورومون مالكتاي كبكسي بركاتا لأورومو أرت استواجو يا بركتونا يا أورومون حزب تغل با أرتو زرف سيدة قفو ينبرو يا أورومون غاف أرتستوش ترستو اندامي جنيو يغلزوت ويزرو حمديا يا نزين ورسل ماسكت اللي فاونديشنو مكواقوم أسفل لاغينو بلوال باتلانتا جورجيا لمتاسابيا بميزاقات جو مدرك لاي بركاتا انجدوش اندامي جنيو يغلزوت آتو جمال يا موزيكا كونسرتنا يتليا يو پروغرامو چندالوم غلزوال سوچی کنا فی کوپی کنا واسی تارگا مالا فکیتے جرتی ابان ارجی کنا در را دکتر جمال بیر را کانسر فاندیشن امقالی بر را تین کنی جارن دکتر گودتا آنکا دکتر بیکما کنی بیا امبا کنت تیدو بیکمو کالیفورنیا را اکاسمس هایون کن پروفیسر محمد حسن አሲት ያርጋማኒ የአርቲስቱ አድናቂዎች በመድረኩ በመሳተፍ ለአርቲስቱ ያላቸውን ክብር እንዲያሳዩ ካዘጋጅ ኮሚቴዎቹ ጥሪ ቀርቧል። የአዊ ህዝብ ራሱን በራሱ የማስተዳደር መብቱ ሊከበርለት እንደሚገባ የአገው ብሔራዊ ክልላዊ መንግስት ጥያቄ አስተባባሪ ኮሚቴ አስተዋቀ። የኮሚቴው ጻፊ የህዝብ የዘመናት ጥያቄ የሆነው ራስን በራስ የማስተዳደር ጥያቄ በዞኑና በፌዴሬሽን ምክር ቤት ስካውን ድረስ ምንም አይነት ምላሽ አለማግኘቱን ገልጿል። በዚህ ምክንያትም የአዊ ህዝብ ህገ መንግስታዊ መብቱን ተነፍጓል ነው ያሉት በጉዳዩ ለተጨማሪ ያለው። የአዊ ማህበረሰብ ራሱን በራሱ የማስተዳደር መብቱን ተነክፎ ይገኛል ሲል የአገው ብሔራዊ ክልላዊ መንግስት ጥያቄ አስተባባሪ ኮሚቴ አስተውቋል። ኮሚቴው በትላንትናው ዕለት ራስን በራስ የማስተዳደር ጉዳይ ጋር ተያይዞ በመግለጫውም የአዊ ህዝብ ለዘመናት የቆየ ራስን በራስ የማስተዳደር ህገ መንግስታዊ ጥያቄ ያለው ቢሆንም የሚመለከተው አካል በአግባቡ ጥያቄውን እየመለሰ አይደለም ብሏል። ያዊ ህዝብ ከ14 በላይ ወረዳዎች የተወጣጡ ከ534 በላይ የሆኑ ማህበረሰብ ክፍሎች መሆኑን ያነሳው መግለጫው ህዝቡ ላለፉት ረጅም አመታት በኢትዮጵያ ውስጥ በተለያዩ ዘርፎች ከፍተኛ ተሳትፎ ያለው ሆኖ ያለ ነገር ግን ህገ መንግስቱ ያጎናጸፈውን ራስን በራስ የማስተዳደር ጥያቄው እስካሁን ድረስ ምላሽ አለማግኘቱን ነው የገለጸው። በአሁኑ ጊዜ በአማራ ክልል ስር በልዩ በረሰብ ዞንነት የሚገኘው የአዊ ማህበረሰብ ይህንን ራስን በራስ የማስተዳደር ጥያቄውን በተደጋጋሚ ለሚመለከተው አካል ማቅረቡን መግለጫው አንስቷል። ስሜ ዶክተር አዲሱ መኮንን ይባላል። የአገው ብሔራዊ ክልላዊ መንግስት ጥያቄ አስተባባሪ ኮሚቴ ጻፊ ነኝ። የአገው ህዝብ በአማራ ብሔራዊ ክልላዊ መንግስት ስር ልዩ ዞን ተሰጥቶ ነው ያለው። ህዝብ ግን የራሱን ባህል የራሱን ወግ የራሱን ማንነት የራሱን ቋንቋ እንዳያሳድግ ተጨፍልቆ ነው እና ያለው። ሰኔ 2012 ህዝበ ውሳኔ ለማግኘት የፍላጎት መግለጫ ሰነድ በማዘጋጀት በመፈረምና ከደብዳቤ ጋር አባሪ በማድረግ ለአዊ ብሔረሰብ ዞን ምክር ቤት አፈጉባኤ ጽፈት ቤት ያቀረበ ቢሆንም ምንም አይነት ምላሽ አለማግኘቱ ነው ያስተዋቀው። በዚህ ምክንያትም የኢፌድሪ ህገ መንግስት አንቀጽ 47 ንዑስ አንቀጽ 3 ለመሰረተ ጥያቄው የቀረበለት የአዊ ብሔረሰብ ልዩ ዞን ምክር ቤት የቀረበለትን ጥያቄ በአንድ አመት ጊዜ ውስጥ ምላሽ ይስጥ የሚለው ህገ መንግስቱ ባለመተግበሩ ምክንያት መጋቢት 21 ቀን 2014 ለኢፌድሪ ፌዴሬሽን ምክር ቤት ጥያቄ ማቅረባቸውን መግለጫው አመላክቷል። ነገር ግን ፌዴሬሽኑም በተመሳሳይ ስካውን ድረስ ምንም አይነት ምላሽ እንዳልሰጣቸው ገልጸዋል። ይህም በህዝባችን ላይ ከፍተኛ ጫና ፈጥሮብናል ብሏል። የህዝባችንን ህልውና ለማስቀጠል ነው እንግዲህ ይሄንን ጥያቄ የጠየቀው። ይሄ ጥያቄ የተጠየቀው ደግሞ አሁን ላይ ሳይሆን ጥያቄው ሲንከባለል ረጅም ጊዜ የቆየ ነው። የአዊ ማህበረሰብ ራስን በራስ ማስተዳደር ጥያቄ ህገ መንግስታዊ ጥያቄ ስለሆነ ፌዴሬሽኑ ይህንን የህዝባችንን ጥያቄ በአግባቡ ተረድቶ የህዝብ ውሳኔውን እንዲያከናውንልን በማለት የአገው ብሔራዊ ክልላዊ መንግስት ጥያቄ አስተባባሪ ኮሚቴ ባወጣው መግለጫ ጠይቋል። ሚዲያ
sabati burfama o emeni abinu matasuma حواس أورومو أمريكا كتاب الجنس أوهايو فينا نوى شجرة تنمرام حواس ني أورومو أوهايو سدا سكود أسد براكم لماف ديگدامي سديواري بودا ساعتي لامي راجل كبون سغن تاتم سا أو أمن نكو بيساني سنگا جرو أو أمن ميديا أمتاتي ولين تاني ميديا كي نحاتم سنو جدو كورين كندس تو سغن تجام كي سمون ني سغن تا كان رتر غمن دائريكتر أولانا أو أمن دجنه غوتما دكتر بيان أسوبا دورتا حواس أورومو كنتاكي أبو أمان إدا أبو فقرو لموفي عد أمينة محمدي حواس نورومو مقالو تا أوهايو كنتاكي في ميشيغان جرات تن مرتو تم سميديا أمتا أو أمن رتير ما جون آنتم ما كيسان أكا غرسيف تا يوجن نوكبا جافي جالالا قداولي نجدو قرنك اندس تو سغن تاتم سا أو أمن تيسون 165 فيروي بولوواردي كولومبس ودي فنو دبلتاتي فلقوف سبيل بلا كانان قرنك اندس تو سغن تشاك ونمودن ديس او امن اتوبون او رمما اتوبودا كوريك اندس تو سغن تيچا اوهايو امريكا سدان سودا يني گما جرتي اوف اوف بيسي يروك ከማስተዋቂያው ስንመለስ በሳውዲ አረቢያ ጅዳ ከተማ የኢሬቻ በዓል በደማቅ ስነ ስርዓት ተከበረ። በታሪክ ለመጀመሪያ ጊዜ በሳውዲ በተከበረው የኢሬቻ በዓል ላይ በርካታ በሳውዲ የሚኖሩ የኦሮሞ ማህበረሰብ ተወላጆች ተገኝተዋል። ቄሮና ቀሬን ጨምሮ የበዓሉ ተሳታፊዎች በኦሮሞ ባህላዊ አለባበስ አምረውና ደምቀው በዓሉን በኦሮሞ ባህላዊ ጭፈራ ድምቀውታል። የ2023 የኢሬቻ በዓል በሀገር ውስጥና በውጭ ሀገራት ማክበሩ እንደቀጠለ ነው። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ አካውንት ሰብስክራይብ ያድርጉ። እንዲሁም ቬሪፋይድ የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ ላይክ እና ፎሎ በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @ኦሮሚያ ሚዲያ ብላችሁ ቲዩት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን ለላቻ ዘናቾ ዘገባዎች እስካሁን ውጭ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።